ሰላም ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ ውድ የኢትዮጵያ ልጆች? ሰላማችሁ በያላችሁበት ብዝት ይበል። እንግዲህ በትናንትናው ዕለት የሰማነው በጣም አሳዛኝ ዜና ነው። አርቲስት ማዲንጎ አፈወርቅ በራሱ መኪና እያሽከረከረ ሄዶ ከጥቂት ደቂቃዎች በኋላ ህይወቱ ማለፉ ነው እንግዲህ የተነገረው። በጣም አሳዛኝ ክስተት ነው። የሚገርመው ደግሞ ማዲንጎ አፈወርቅ በራሱ ከዚህ በፊትም እንደዚሁ እንደ ማዲንጎ አይነት ነገር ነው የተከሰተው። በአርቲስት ታምራት ደስታ ላይ በራሱ መኪና ከልጁ ጋር እያሽከረከረ ወጥቶ ልጁን አስቤዛ ወደ ሱቅ ሱፐር ማርኬት እንዲገዛ ከላከው በኋላ እሱ ወደ ሕክምናው ነው የሄደው። ከዛ በኋላ እንግዲህ የሰማነው በህይወት ህይወቱን እንዳጣ ነው። አሁንም እንደዚሁ አርቲስት ማዲንጎ አፈወርቅ እያሽከረከረ በራሱ መኪና የሚወጋው መርፌ ነበር ይዞ የሄደው። ያደረበት ህመም በልጅነቱ ህመም እንዳለበት ሁሉም የሚያውቀው ነው። ያው የቅርብ ሰዎቹ ያውቁታል። ለዚህም ደግሞ ማስታገሻ መድኃኒት የሚጠቀመው በጣም በውድ በዶላር የሚገዛ መድኃኒት ነው። አርቲስት ማዲንጎ አፈወርቅ እንግዲህ በሽታውን ችሎ ከዚህ በፊት ለሀገር ጥሪ ሲጠራ ምንም ሳያቅማማ ሳያንገራግር ሄዶ ወታደሮችን እንግዲህ ሲያዝናና ሲያበረታታ ሲያነቃቃ መከላከያ ሰራዊትን ሲያነቃቃ ቆይቷል እና በዚህ አጋጣሚ አሁን አርቲስት ማዲንጎ አፈወርቅ በጣም በሚያሳዝን ሁኔታ ህይወቱ አልፏል። ለዚህም ደግሞ ተጠያቂው ማን ነው የሚለው ነገር ብዙዎች እንደሚሉት ከሆነ የሕክምና ስህተት ነው ምናምን ይላሉ። እስካሁን ግን የተጣራ መረጃ የለም። የተጣራ መረጃ የሚኖረው እንግዲህ ፖሊስ እውነቱን ካወጣ በኋላ ነው። በእርግጥ ግን ማዲንጎ አፈወርቅ የመተንፈስ ችግር አጋጥሞት ነው ህይወቱ ያለፈው ይባላል። የሚባለውም ደግሞ በልጅነቱ ከዚህ በፊት በሕክምና ሲረዳ የቆየና በጣም ብዙ መድኃኒት የሚያስፈልገው በጣም በብዙ ብር የእሱ መድኃኒት የሚገዛው በጣም በብዙ ብር እንደሆነና በዚህም ይህንን ለማድረግ በጣም ብዙ ስራዎችን እንደሚሰራ በጣም በቃ ሰው ፊት መስሎ ነው እንጂ የሚኖረው በውስጡ ግን መቋቋም የማይችለው ያለ ሕክምና መኖር የማይችልበት ትልቅ በሽታ አለበት። በዚህ በሽታ የሚጠቁ ብዙዎች አይደሉም፣ ጥቂቶች ናቸው። ከልጅነቱ ጀምሮ የያዘው የጨጓራ ህመም በህክምና ሲረዳ ቆይቶ አሁንም ደግሞ ሰኞ ዕለት እንደዚሁ የሙዚቃ ፕሮግራም ዝግጅት ነበረው እና እሱን እንትን ሲል ቆይቶ በማግስቱ ማክሰኞ ዕለት ቅዳሜ ዕለት የሙዚቃ ዝግጅት ነበረው እሱን ጨርሶ ሰኞና ማክሰኞ ዕለት እንግዲህ አሞ ትንሽ ህመም ስሜት ስለተሰማው በሚወጋው መርፌ በእጁ ይዞ ነው አቅራቢያው ወዳለ ወደ ህክምና ማዕከል የሄደው። እንግዲህ ገብቶ በህክምና ማዕከል በትንሽ ደቂቃ ውስጥ እና ከጥቂት ደቂቃዎች በኋላ ህይወቱ ማለፉ ነው የተነገረው። እንግዲህ አርቲስት ማዲንጎ አፈወርቅ ከእሱ ጋር ታናሽ እህቱ ትዕግስት አፈወርቅን በሙዚቃው ዓለም ያለች ስለሆነች ከዛም ደግሞ ያሬድ አፈወርቅ የሚባል ወንድም አለው። ትውልዱ ደብረ ታቦር ሲሆን አርቲስት ማዲንጎ ተወዳጅ አቀንቃኝ ነው። ድምፁ ስርቅርቅ ያለ የማይረሳ ድምፅ ያለው ሰው ነው እና ባለቤቱ ከዚህም በፊት በትዳር አብራው የምትኖረው ኤደን የምትባል ልጅ በደማቅ ሰርግ ስነስርዓት በአዳማ ከተማ ነበር። አሁን ግን በፍቺ ላይ እንደነበሩ ከዚህ በፊት በሰይፉ ሾው ላይ ቀርቦ እንደነበረና ይህን ታሪክ እንዳወሩ እናውቃለን። ከባለቤቱ ጋር እንደተለያዩ ግን ልጁ ዲቦራ አለች፣ በአሜሪካን ሀገር እያስተማራት ነው። እህቶቹንም እንደዚሁ በእንግሊዝ ሀገር ልኮ እያስተማረ ነው ያለው። ለቤተሰቡ በጣም ምርጥና ለህዝቡም ለኢትዮጵያ ህዝብም በጣም በጣም ተወዳጅ ድምፃዊ ነበረ። መቼም የሚረሳ አይደለም። ከታምራት ቀጥሎ ብዙዎችን አርቲስቶች ተወዳጅ አርቲስቶች አጥተናል። ከታምራት ቀጥሎ ደግሞ እንደዚሁ ያለ እድሜው የተቀጨ ሁለተኛ አርቲስት እንደዚሁ እንግዲህ አሁን እንደሚባለው በህክምና ስህተት ነውም አይደለም የሚባላለን። መረጃውን እንግዲህ ወደፊት ነው እያየን የምናውቀው። በበዓል ዕለት እንግዲህ ከዚህ በፊትም እንደዚሁ ተወዳጅ አርቲስት በመኪና አደጋ ትርፌን አጥተናል። ዛሬ ደግሞ በመስቀል በዓል ላይ ተወዳጁን ድምፃዊ አርቲስት ማዲንጎን አጥተናል። እንግዲህ እግዚአብሔር አምላክ ነፍሱን
ከደጋጎቹ ጋር ታስቀምጠው ለቤተሰቡ መጽናናትን እንመኛለን። ለልጁም ለዲቦራ መጽናናትን እግዚአብሔር እንግዲህ ልቧን ማቀዝቀዣውን ያድርግላት ብለን እንመኝላታለን። እግዚአብሔር ያግዛት፣ መጽናናቱን ይስጣት። እንግዲህ ልቧን ቀዝቀዝ የሚያደርግ ነገር ከላይ ይላክላት። ለቤተሰቦቹም ለመላ ቤተሰቦቹ መጽናናትን እመኛለሁኝ። እግዚአብሔር ነፍሱን በደጋጎቹ ዘንድ ያስቀምጥ።